ናፍቃችሁ አልናፈቃችሁም? መቼም እንደዚህ ስላችሁ እኛ አሁን ልጅ የምናደርስበት እድሜ ላይ ደርሰናል እያላችሁ እንደሆነ ምንም ጥርጥር የለኝም። ተመልካቾቻችን እንደምን አላችሁ? ምናልሽ አዲሳችን ተጀምሯል። ያው ክረምት ገብቷል። ስለዚህ ልጆቻችን ደግሞ ክረምት ላይ ቤት ውስጥ ቁጭ ብለው ከሚያርፉ፣ በስልክ በተለያዩ ነገሮች ከሚጠመዱ ለምን አእምሯቸው የተለያየ ነገር እያጎለበቱ የሚቆዩበት ሰመር ካምፕን ለእናንተ ለተመልካቾች አላሳያችሁም ብዬ ዛሬ በሊትል ስቴፕስ ኪንደር ጋርደን ተገኝቻለሁ። እዚህም የተገኘሁበት ምክንያት ሰመር ካምፕ ተጀምሮ እንግዲህ የተለያዩ ፕሮግራሞችን እየሰጡ ይገኛሉ። የሚገርሙ ደግሞ ዛሬ በአጋጣሚ እዚህ ቦሌ ሚካኤል ያለው ብራንቻቸው ስመጣ ምርቃትም ተዘጋጅቶ ነበር የተማሪዎች። ስለዚህ ወደ ውስጥ ገብተን ምን ይመስላል የሚለውን ስለ ሊትል ስቴፕስም መረጃ ወደ እናንተ የምናደርስ ይሆናል። እንደተለመደው ቆይታችሁን ከኔ ጋር አድርጉ። እስኪ እንግባ። ችን አሁን ደግሞ ስለ ሊትል ስቴፕ ሰመር ካምፕ አንዳንድ ነገር ለማለት ከአጠገቤ አንስቶ ይገኛል። እስኪ በመጀመሪያ እንተዋወቅ። ናትናኤል ሰለሞን እባላለሁ። የላውድ አዲስ ፕሮሞሽንስ የኦርጋናይዘር ነኝ እና የሊትል ስቴፕ ሳውንድ ሰመር የምናዘጋጀው የፓርት ኦፍ ኦርጋናይዘርስ አለውበት እኔ። በጣም ጥሩ። እንግዲህ የሊትል ስቴፕ ሰመር ካምፕ መቼ ነው የጀመራችሁ? ስንት ጊዜ ሆነው? አሁን ሁለተኛው ነው አክቹሊ። ግን ሊትል ስቴፕ የራሱ ብራንች አለው እዚህና ሰሚት 72 የሚዘጋጀው በሁለት ቦታ ነው። ይሄኛው ሁለተኛችን ጊዜ ነው። ግን ላስት ይር በዚህ ዓመት ከላውድ አዲስ ጋር ኮላብሬት በማድረግ ከኛ ካምፓኒ ጋር ኮላብሬት በማድረግ ነው የምናዘጋጀው። ለስድስት ሳምንት ይቆያል እንዳልኩሽ፣ ሐምሌ 8 ነው የሚጀምረው ይመስላል። ልጆች እዚህ በሚቀመጡበት ጊዜ እስኪ ምን ምን ነገሮችን ነው የምታስተምሩት? ወይም ደግሞ ሰመር ካምፑ ፓኬጁ ምን ምን ይዛል? የሚቆዩት ስድስት ሳምንት ነው እንዳልኩሽ። የተለያዩ ህጻናቶች ከአራት ዓመት ጀምሮ እስከ 12 ዓመት ድረስ ይቆያሉ። የፕሮግራሙ ዝርዝሮች የተለያዩ ዝርዝሮች እንትኖች አሉ። ሰርቪሶች እንሰጣለን። ፕሮግራሞች ሰልፍ ግሮዝ ፕሮግራማችን ላይ አርትስ ኤንድ ክራፍቶች አሉ፣ ፐርሰናል ግሮዞች አሉ፣ የተለያዩ የቴኳንዶ አክቲቪቲዎች፣ ባስኬትቦል፣ ፉትቦል፣ ክራፍቲንግ፣ ሰልፍ። የእኛ ለየት የሚያደርገን ሰልፍ ሰፊሸንሲ የሚባል አለ። በራሳቸው ራሳቸውን ችለው ልብሳቸው እንዲያጣጥፉ ሳህን እንዲያጥቡ ምናምን እናስተምራለን እና ቤትም ከሄዱ በኋላ ይሄኛው እዚህ የተማሩትን ኢምፕሊመንት እንዲያደርጉ በደንብ የምናስተምርበት ጊዜ ነው። ሆፕፉሊ ጥሩ ይሆናል ብለን እንጠብቃለን። ያው እኛ ሀገር እንግዲህ አንዳንድ ቦታዎች ላይ ካልሆነ ሰመር ካምፕ አልተለመደም እና እናንተ ለምንድን ነው ይህንን መክፈት ያስፈለጋችሁ? ለምንድን ነው አላማችሁ ምንድን ነው? አዎ ዩዥዋሊ ክረምት ተማሪዎች ልጆች ቤት ውስጥ ነው የሚውሉት እና በተለያዩ ዩቲዩብ፣ ቲክቶክ፣ በሶሻል ሚዲያ ወደ በቃ ቤታቸው እየቀሩ ምንም አክቲቪቲዎች የራሳቸው ላይ የማሳደግ ነገር አይታይም እና በጋሌም ትምህርታቸው ላይ በደንብ የሚረዳቸውን የተለያዩ ማቴማቲካል ትምህርቶች የሚያግዛቸው እያጫወተ የሚያግዛቸው የማቴማቲካል ትምህርቶች እነሱን በደንብ ለመስጠት ተዘጋጅተናል እና ልጆች በቃ በአጭሩ ቤት የሚያሳልፉትን ጊዜ ሞር እኛ ጋር አሳልፈው ኢፌክቲቭ ሆነው እንዲያሳልፉ ፕሮዳክቲቭ ሆነው እየተጫወቱ ከሌሎች ልጆች ጋር በደንብ ኮላቦሬት በደንብ እየተጫወቱ የእኛንም አክቲቪቲዎች በደንብ በጥልቀት ያስተምረን እሱን ወደፊት እንዲያዩት እራሳቸው ላይ ኢፌክቱን እንዲያዩት እንድረዳቸዋል። ልጆቹም እንዳየኋቸው ጎበዞች ናቸው፣ ንቅት ያሉ ናቸው። እንደ እድሜያቸው አይደሉም። በጣም በጣም ደስ የሚል ነው። ወደፊት ደግሞ በሰመር ካምፕ ዙሪያ እንዴት ነው ከፍ ለማድረግ አስባቸዋል ወይ ምን ምን ነገሮችን ለመጨመር አስባቸዋል? በተለያዩ ቦታዎች ለማሰልጠን እያሰብን ነው። ከዚህ በሚቀጥለው ዓመት የተለያዩ ቦታዎች ላይ እንደዚህ ኮላብሬት በማድረግ ከተለያዩ ቦታዎች ጋር የሚመለከታቸው አካል ጋር አንድ ላይ በመሆን በቃ ልጆች ላይ ኢምፓክት መፍጠር ስለምንፈልግ ይህንን በደንብ በትኩረት እየሰራን ነው የምንገኘው። የተለያዩ ኢቨንቶችም እናዘጋጃለን። የህፃናቶች ፌስቲቫሎች፣ ካርኒቫሎች ምናምን እናዘጋጃለን። ግን ለጊዜው አሁን የሰመር ካምፑ በደንብ ለውጥ ስለሚያመጣ ልጆች ላይ እነሱን በደንብ እያዘጋጀን ነው የምንገኘው እና ተመዝገቡ የሚለውን ካነሳ አይቀር እንግዲህ ተመልካቶቻቸውን ልጆቻቸውን ሰመር ካምፕ እንዲያቆይ ይህንን ክረምት እስኪ ቦታውን አድራሻችን መገኛችን ነገር ኦኬ። አድራሻችን የሚገኘው ሰሚት 72 እና እዚህ የምታዩት ቦሌ ሚካኤል ይሰጣል ለስድስት ሳምንት ከሐምሌ 8 ጀምሮ። ስለዚህ ግን ችግሩ ቦታ እያነሰን ስለሆነ መታችሁ አፍጥኑት፣ ተመዝገቡ። ልጆቻችሁ ላይ የተለየ ለውጥ ታያላችሁ። ከዛ በኋላ እኛ ለየት የሚያደርገው የራሳችሁ ሰልፍ ሰፊሸንሲ የሚባል ስልጠናዎች እንሰጣለን በብቁ ባለሙያዎች። ስለዚህ የሚሰጠው ሁለት ቦታ ነው፣ ሰሚት 72 እና ቦሌ ሚካኤል ይሰጣል።
በጣም ጥሩ ናት። ለነበረን ቆይታ አመሰግናለሁ። መልካም ቆይታ። ላንቺ መልካም። በመጀመሪያ እስኪ ለተመልካቾቻችን ራስሽን አስተዋውቂልኝ። ከድጃ አህመድ እባላለሁ። የሊትል ስቴፕስ ዴይ ኬር እና ኢንተርናሽናል ኪንደር ጋርደን ባለቤት ነኝ። መጀመሪያ እስኪ የሊትል ስቴፕስ መቼ ተከፈተ ወደሚለው እና ስንት ጊዜ ሆነው? ሊትል ስቴፕስ የተከፈተው በ2019 ዓ.ም። በጣም ጥሩ። እንግዲህ በዚህ ኪንደር ጋርደን ውስጥ ምን ምን ነገር ነው የሚሰጠው ስለሚለው እስኪ በደንብ አገልግሎቱን ንገሪኝ። ሶ ቤዚክሊ ኪንደር ጋርደኑ የአውስትራሊያ ካሪኩለም ነው የሚጠቀመው which is play based learning ነው። EYLF curriculum ይባላል። ትምህርቱ በጨዋታ መልክ የሚሰጥ ይሆናል mostly ማለት ነው። በጣም ጥሩ። ሰመር ካምፑን ደግሞ አሁን ጀምራችኋልና ሰመር ካምፑ ለምንድን ነው መጀመሪያ ያስፈልገው? በዛስ ምንድነው ማድረግ የምትፈልጉ ተማሪዎቻችሁ ጋር? ያው ሰመር ካምፑ ምንድነው የኛ የትምህርት አመት የሚያልቀው ጁን ነው። ስለዚህ ከጁን በኋላ እስከ ኦገስት ድረስ እነዚህ ልጆች ምን እየሰሩ ይቀመጣሉ የሚለውን ታሳቢ በማድረግ የተወሰኑ አክቲቪቲዎችን አንድ ከ10 እስከ 15 የሚሆኑ አክቲቪቲዎችን ይዘን መተናል። በተለያዩ ፕሮፌሽናሎች ነው የሚሰጠው። ሶ ሞስትሊ ያው የመጣበት ምክንያት ለዚህ ነው፣ ልጆች ክረምት ውስጥ ምን እየሰሩ ይቀመጣሉ የሚለውን ነው። ይሄንን ለመቅረፍ ነው ማለት ነው? አዎ አዎ። የተጀመረው 2019 ላይ ይመስለኛል። የወላጆቹን ተቀባይነት እንዴት አገኘሽው? እስኪ እስካሁን ድረስ እንግዲህ በ2019 ከፍተን ኦልሞስት 4 እና 5 አመት ባልሞላ ጊዜ ውስጥ 4 ብራንቾች ላይ ደርሰናል which is በጣም ትልቅ ሰፖርት አለን። ለኛ ብሎ ኤሪያ ሰፈር ሁላ ቀይሮ የሚመጣ ሰው አለና we have በጣም ደስተኛ የሆኑ ሎያል የሆኑ እንትኖች ነው ያለው፣ ክላይንቶች ነው ያለው፣ ወላጆች ነው ያለው። በጣም ደስተኞች ናቸው እኛ በመናቀው። እንግዲህ አው የሚገርመው ነገር ልጆቹ በጣም ተጫዋች ናቸው፣ በጣም ንቅት ያሉ ደስ የሚሉ ናቸውና እስኪ አንቺ ልጆችሽን ግለጫቸው። እንዴት ነው እዚህ የሚማሩት ተማሪዎች? They are very happy። በጣም ሪላክስድ ናቸው፣ በጣም ስማርት ናቸው። ብዙ ቦታ ሄደው ኬት ነው የመጡት ተብሎ የሚጠየቁ ልጆች ነው ያሉን። እንዳልኩሽ በጣም ስትረስ አናረጋቸውም፣ በጨዋታ ነው የሚማሩት። ብዙ ትምህርትን በእቃዎች በጨዋታ በአክቲቪቲ ነው የሚማሩት። ሶ ቁጭ ብለው የሚማሩበት ሰዓት በጣም ትንሽ ነው። ፎርማል የሆነ ትምህርት የምንሰጣቸው በጣም ትንሽ ነው። ሶ ልጆች ያው እንደ ልጅ ጨዋታ ይወዳሉ። በጨዋታ ኢንጌጅ አድርገሽ ስታስተምሪያቸው ብዙ ነገር ካች ያደርጋሉ። ስለዚህ በጣም ደስተኞች ናቸው and very smart። ሌላ ቦታ ሲሄዱ ሁሌም ከሊትል ስቴፕስ የመጡ ከዴይ ኬር ጀምሮ የመጡ ልጆች ሁሌም they are number one። በጣም ደስ የሚል ነው። አሁን ደግሞ ሰመር ካምፕ ስለተጀመረ እስኪ መጣው እንዲመዘገቡ ወላጆች ደግሞ ልጆቻቸው እንዲያስመዘግቡ ጋብዥልን። ሰመር ካምፓችን የሚጀምረው ጁላይ 15 ነው እስከ 23 እስከ ኦገስት 23 ድረስ የስድስት ሳምንት ፕሮግራም ነው። ኑ ከኛ ጋር ያው ብዙ አይነት ለውጥ ታገኛላችሁ። ኤጁኬሽናል ሰፖርት አለን። ልጆቻችሁ በተለያየ ነገር ትምህርት ቤት ላይ ደካማ የሆኑበት ነገር ካለ በቀን 30 ደቂቃ ስፔሲፊክሊ ለልጆቻችሁ የምትፈልጉትን ነገር ትነግሩንና እሱ ላይ እንሰራለን። አክቲቪቲ ብቻ አይደለም ለማለት ፈልጌ ነው። ልጆቻችን እንዲማሩ አንፈልግም፣ አክቲቪቲ ብቻ አርገው እንዲመጡ ነው የምትሉም ደግሞ we take that one so no problem። ሁላችሁም እንደፈለጋችሁት እናስተናግዳለን። ከጠዋት 3 ሰዓት እስከ 9 ሰዓት የሚቆይ ፕሮግራም ነው። የራሳችን የስኩል ባስ አለን። so service ምንም እንዳታስቡ። ይሄ ነው። እናመሰግናለን። መልካም ፈልጃ ነኝ እዚህ ጋር እናመሰግናለሁ። መልካም ቀን ያንቺ። ልጆች ባሉበት ቦታ ግን ጊዜ ማሳለፍ በጣም ደስ የሚል ነገር ነው። ውድ ተመልካቾቻችን የዛሬ ምናለች ፓርቲ ፕሮግራማችን የተከታተላችሁትን ይመስል ነበረ። እንግዲህ በሊትል ስቴፕ ሰመር ካምፕ ኪንደርጋርደን ተገኝተን ያለው ነገር ለእናንተ አስተላልፈን ነበረ። በክረምት ልጆቻችሁን ቤት ማስቀመጥ የለም፣ ወደ ሊትል ስቴፕ ሰመር ካምፕ በመላክ እንግዲህ የተለያዩ ነገሮች እንዲማሩ እንድታደርጉ ጋብዥንም ስለባበታችሁ እንደተለመደው እስካሁን ድረስ የተከታተላችሁን እጅግ አድርገን እናመሰግናለን። ቻው ቻው።